ብቻን በዓል ለምታከብሩ ሁሉ እንኳን አደረሳችሁ እንላለን። የጥበብ ሰዓታችን ላይ ደርሰናል። ዛሬ የኢሬቻ በዓልን በማስመልከት አንድ የስዕል አውደ ርዕይ ተዘጋጅቷል ያለነው ዘወትር። እስቲ እንመልከት። አይሻለንም? መልካም። ወደ ፕሮግራም እንኳን ለኢሬቻ በዓል በሰላም አደረሳችሁ እያልን በጥበብ ሰዓታችን ላይ አዲስ አበባ ሙዚየም ተገኝተናል። በዚህ በጥበብ ሰዓታችን በተለያዩ ሰዓሊያን የተሳሉ ኢሬቻን በተመለከተ የተሳሉ ተወዳጅ ስዕሎች ተስለዋል። በዚሁ የስዕል አውደ ርዕይ ላይ ላስቃኛችሁ ወድጃለሁ። ተከተሉ። ሰላም ወንድሜ። እንደምታል? ከመስጠ ስራ ይወረ በጣም በጣም የኔ ስራ ስለሆነች። አዎ አዎ። እሷን ልገልጽልህ ብየውና እንዴት አየው? የኔ ስራ በጣም የሚገርም ነው። ወንጀ ነው አይደል? አዎ። ምግቡም አልባሳቱም ባህላችን ነው እንግዲህ የሚታየው። ልክ ነው። እኔም አዎ ስሰራው ጥናቶች አድርጌ ነው የኦሮሞ ብሔረሰብ ምን ይመስላል? አለባበሱ ምንድነው? ምድሩስ የሚመገቡት ነገር ምንድነው? አጠቃላይ ያን ነገር በዚህ በኢሬቻ ምክንያት በማድረግ ያለው ሁኔታ ለመግለጽ ነውና ይሄ የምትመለከተው ባህላዊ ምግቦቻቸው ናቸው። ባህላዊ ልብሶቻቸው ለብሰው ኦሮሞዎች ምግባቸው እንዴት እንደሚያዘጋጁ በመቀጠል ደግሞ ያቸኛዋን ስዕል ላስረዳ። እሺ። አዎ አዎ፣ ደስ ይለኛል። ኦኬ። ያቸኛዋም ስዕል እንዴት መሰለ፣ በኦሮሞ ብሔረሰብ ውስጥ ጥጃዋም ልጁም እኩል ወተት ጠጥተው ነው የሚያድጉት። እንስሳትንም ልክ እንደ ሰው እየተንከባከበ እንደሚያሳድግ እንደምትመለከተው ለምለም ምድር ነው። ወጣቱም ደግሞ ከጥጃዋ ጋር ያለው ቁርኝነት ቁርኝቱ ምን እንደሚመስል ለማሳየት ነው እና ወተቱን በጋራ ከላሚቷ ላይ በጋራ ጠጥተው የሚያድጉ መሆናቸውን ለማሳየት ነው ይህን ስራ የሰራሁት። እሺ፣ እንዴት አየው? ስዕሎቹ እንዴት ናቸው? ይገልጻሉ ወይስ? በደንብ ነው የሚገልጹት ብዬ ነው የማምነው። ምክንያቱም የኢሬቻ በዓል ነው። የኢሬቻ በዓልን የሚያሳዩና የሚወክሉ ስዕሎች ነው የማየው ያለው እና የሳሊ ቀለሙ ስዕሎችን በማየት በጣም ደስ ብሎኛል። እኔም በጣም አመሰግናለሁ። በጣም አመሰግናለሁ። እሺ ነው እንዴ? አባቶቻችን ባህልና ወግ በስዕል ቁልጭ ጠላ ይመስለኛል እየቀዳችሁ ያለችው። ለማንኛውም ሌሎቹን ደግሞ እኔ ሳሊ ግርማ ወልት ባላለሁ እና እነዚህ የሰራኋቸው ስራዎች አሁን ይሄ ሲንቄ የሚል አደ ሲንቄ ካለባበሷ ጋር ከምን ጋር የሚገልጽ የሰራሁት ስራ ነው። እዛ እዚህ ጋር ደግሞ በምንመጣበት ጊዜ ይሄኛው ሚጁ የሚል ነው። ሴቶች አቴቴ በሆነም ጊዜ ወይም ደግሞ በኢሬቻ ጊዜ የሚገልጹበት የምግብ ፕሮግራም ነው። እዚህ ጋር ደግሞ በምንመጣበት ጊዜ ሺኖዬ ይባላል። ሺኖዬ ልክ እንደ ነገ አዲስ አመት እንቁጣጣሽ ሊመጣ ሲል ማታ ከተዘጋጁ በኋላ ጠዋት የነቀሉትን ሳር ይዘው ወደ ጭፈራ ሲሄዱ የሚያሳይ ነው። ይሄም ደግሞ ወደ ኢሬቻ ሲሄዱ ወደ ሀይቁ አካባቢ ሀይቁን እያሳየ ነው። እንግዲህ ይሄኛው ስራዬ ኢሬቻን የተመለከተ ነው። አብዛኛው ጊዜ የቀረቡት ስራዎች እንግዲህ የኢሬቻ በዓል ምን እንደሆነ በሰዓሊያን ኃይል ምን ይመስላል የሚል ለመግለጽ የሰራ ነው ስራ ነው። ኢሬቻ እንግዲህ ትልቁ ትርጉሙ ከጨለማ ወደ ብርሃን የምንሄድበትና ምስጋና የምናቀርብ ነው። ፈጣሪ ለዚህ ቀን እንኳን አደረሰን የሚልበት፣ ወንዞች የሚጎሉበት፣ የተለያዩ ሰዎች የሚገናኙበትን ቀን ሄደው ወንዝ ሄደው የሚያመሰግኑበት ነው። ከኢሬቻ ጋር ተያይዞ ያለ ነው። ኢሬቻ እንግዲህ ብዙ አይነት አሉ።
መልካው ጋር ከተረስክ በኋላ የራሱ ሴሬሞኒ አለው። ወደዛ ስቴኑ ደሞ ሴሬሞኒ አለው። ካባ ገዳ ጋር ሲሄዱ ደሞ አደሲንቄዎች አብረዋሉ፣ አባዱላዎች አሉ፣ ሌሎች የማህበረሰብ ክፍሎች በሙሉ ከዚህ ባህልና ስርዓት ጋር በተያያዘ መልኩ አጅባዎቹ አባገዳን ወደ ስርዓቱ ወደሚከበርበት ሲሄድ የሚያሳይ ወደ ኢሬቻ ጉዞ በሚል ርዕስ የሰራሁት። ይሄኛው ስራዬ ደግሞ ጉዲፈቻ በሚል የተሰራ ነው። በኦሮሞ ገዳ ስርዓት ውስጥ ካሉ ቱባ ባህሎች መካከል አንዱ ጉዲፈቻ ነው። ብዙ ጊዜ ልጅ የሌላቸው መውለድ የማይችሉ ሰዎች ደግሞ ብዙ ልጆች ያላቸው ሲሰጧቸው እንደ ራሳቸው ልጆች ተቀብለው ሊያሳድጉ የሚችሉበትን መንገድ የሚያሳይ ነው። ይሄኛው ደግሞ ሁሉቆ ይባላል። ይሄ ሁሉቆ በአንድ ሰፈር ውስጥ አንድ ነገር ሲከሰት እንደ አውጫጭኝ እንደማለት ነው። ለስነ ምግባር የጎደላቸው ሰዎች ለምሳሌ ከስርቆት ጋር ከመንጋ የተያዘ የሚያስቸግሩ ሰዎችን የማህበረሰብ አካሉ ሽማግሌዎችን ጠርቶ እዛ ላይ እነሱን ካጋለጠ በኋላ ሽማግሌዎቹ ደግሞ በመሀላ በምን በማስጠንቀቂያ የሚደረገውን ሂደት የምርመራ ባህላዊ ስነስርዓትና ግብረገብ የሚማሩበት መንገድ ነበር። ጣትንም የሚያሳዩበት መንገድ ነው። እዚህ ጋር ደግሞ የሚታየው ይሄ ብዙ ጊዜ በገጠሩ ሀገራችን ብዙ ስራዎች የሚሰሩት በህብረት ነው። ደቦ ይባላል። በደቦ አጨዳ ሲሰሩ የህብረት ስራን የሚያሳይ ነው። እዚህ ጋር በምንመጣበት ጊዜ በተጠንቀቅ ስታንድ ባይ ነው። ከአያቶቻችን ጊዜ ጀምሮ አንድ ሀገር በወራሪ ኃይል ስትደፈር፣ ዳር ድንበሯ ሲነካ ሁሉ ስታንድ ባይ ብሎ ለሀገሩ በተጠንቀቅ መቆሙን የሚያሳይ ፓትሪዮቲዝም በሚል ሀገር ወዳድነት የሰራሁት ነው። ይሄ የሀገር ወዳድነት መታያ ማለት ነው። እነዚህም ሁሉ ስዕሎች ስላሳዩ ሰዓሊ ግርማ በጣም እናመሰግናለን። ያው ኢሬቻ ነው። እንኳን ኢሬቻ በዓል በሰላም አደረሰዎት ማለት እንፈልጋለን። እንኳን አብሮ አደረሰ። በጣም እናመሰግናለን። በጣም አመሰግናለሁ። እስቲ ሌሎቹን ስዕሎች ከሰዓሊያን ጋር እኔ እንዴት አየው? አታየውም እንዴ? በትልቁ በግዙፉ በሚያምረው መንገድ የተሳለ ስዕል እኮ። አመሰግናለሁ። ያንተ ስዕል ነው? እንዳ ስዕል ነው እውነት። እና ስዕል ርዕስ ደግሞ እንግጫ ነቀላ ነው የሚባለው። እንግጫ ነቀላ እንግዲህ የዘመን መለወጫን ማብሰሪያ ነው። እና ይሄ አንድ ባህል ነው። በኦሮሚያ ክልል ላይ ቡቂሳ ይባላል። በሌላው ደግሞ ወደ አማራው ክልል ስትሄድ እንግጫ ነቀላ ይባላል። ልክ ጳጉሜ 5 ላይ የሚደረግ ሴረሞኒ ነው ማለት ይሄ። ልጃገረዶች የዛን ቀን ተውበው ንጹህ ልብስ ለብሰው ጌጣጌጣቸውን አድርገው ቆንጆ ቆንጆ የሆነ ሹሩባ ተሰርተው ጳጉሜ 5ን ተዘጋጅተው ይወጡና እንግጫ የምትባለው አንሳር ይነቅሏታል። የተቀበሉት ደግሞ አባወራና ማወራ ይፈትሏትና ልክ እንደ ሹሩባ ጉንጉን አድርገው የቤታቸው ጣሪያ ላይ ያደርጓታል ያንን እንግጫ። እዛ ልክ መስቀል ደመራ ሲበራ ደመራው ላይ ከላይ ይንጠለጠልና አብሮ ይነዳል ማለት ነው። ስለዚህ እንግጫ የአዲስ ዓመት ማብሰሪያ ነው፣ እንኳን አደረሳችሁ የሚባልበት በዓል ነው እንግጫ። በዛ መሰረት የሚሰራውት ሰዓሊ ታደሰ፣ የሚገርም ስዕል፣ የሚገርም ገለጻ ነው የሰጠኝ። ያው የኢሬቻ በዓልም እንደሆነ መጠን ከባህሉ ጋር በተያያዘ መልኩ ነው ስዕሉንም የባህሉንም አይነትም የነገርከኝ እና እዚሁ አጋጣሚ እንኳን ለኢሬቻ በዓል በሰላም አደረሰ። እንኳን አደረሳችሁ እናንተን ሁላችሁንም መልካም በዓል ይሆንላችሁ። ደሳስ የሚሉ ስዕሎች ነው ያሉት እዚህ። እኔ አስታውሳለሁ ይሄ ስዕል ፎቶግራፍ ነበረ እና በስዕል መልኩ እዚህ ጋር መቀመጡ በጣም ነው ደስ ያለኝ እና በጣም ካስገረሙኝ ፎቶዎች መካከል አንዱ ነው። ይኸው በስዕል መልክም ራሱ ስላገኙት በጣም ነው ደስ ያለኝ እና ታይቶ የማይጠገቡ ስዕሎች ነው ያሉት እዚሁ።
አዲስ አበባ ሙዚየም መጥቼ ይሄን አለማየት አልችልም። በጣም የሚገርም ቪው ነው። የኢሬቻን በዓልን በተመለከተ የነበረው የስዕል አውደ ርዕይ ይህን ይመስል ነበር። ኡድን ቤቢስ ይቀጥላል። መልካም ጊዜ።